ደግሞ የምናየው ስለ ፊልተር ነው። ኤክሴል ላይ ፊልተር እንዴት እናደርጋለን የሚለው ነው። ፊልተር ለማድረግ መጀመሪያ ፊልተር ማድረግ የፈለግነው ኤክሴል እንመርጣለን። ለምሳሌ ይህ ፊልተር ማለት ጥቅሙ ምን ለማድረግ ነው? ፊልተር ማለት የምንፈልገውን ዳታ ብቻ ኤክሴል ላይ ዲስፕሌይ እንዲያደርግልን የሚጠቅመን። ለምሳሌ ይህን ጠቅላላ ፊልተር ማድረግ ከፈለግ ፊልተር ማድረግ እችላለሁ። ለምሳሌ ጀንደርን ብቻ ጀንደር የምትለዋን ሴት ብቻ ፊልተር ማድረግ ብፈልግ መጀመሪያ ሆም ላይ እንመጣለን። ከዛን ሶርት እንደ ፊልተር የሚለው ጋር መተን ቻት ፊልተር ለብቻ ይችን እንነካለን ማለት ነው። አንደኛው በዚህ መልኩ ነው። ሁለተኛው ደግሞ ዳታ ላይ እንሄድና እዚህ ጋር ቅድም ያሳየኋችሁ ሶርት እዚህ ጋ አለ፣ ፊልተር ደግሞ እዚህ ጋ ለብቻዋለች ማለት ነው። ስለዚህ በሁሉም መጠቀም እንችላለን። እኔ አሁን በዚህ መጠቀም ብፈልግ ዳታ ላይ ባለው ፊልተር እለዋለሁ። ፊልተር ስለው ምን አመጣልኝ? ምልክቷ እዚህ የምትታያችሁ ከሆነ ጄንደር ላይ የሆነች የቀስት ምልክት እዚች ጋ ይቺ ማለት ነው ነጯ፣ እሷ መጣልኛለች። እሷ ጋር ስነካ አሁን አማራጮች ያመጣልኛል። ፊሜል፣ ሜል፣ ብላንክ እዚህ ጋ አሁን ሜልን ብቻ አውጣልኝ ማለት ብፈልግ ሜል ብቻ። ብዙ ጊዜ ብዙ ዳታ ኖሮን ያን ዳታ ለመለየት ሜሉ ስንት ሜል አለ የሚለው መቁጠር ብንፈልግ ሜል አውጣልኝ ልና ሜል ለቲ ጋር እንደዚ ሜሎች ብቻ ለብቻ ይመጡልኛል ማለት ነው። ከዛ መቁጠር ነው ደግሞ እንዲሰሌክት ታሪቂ እዚህ ጋር ካሁን 11 ብሎኛል ማለት ነው። ካሁን እነዚህ አስራ አንድ ይሆናሉ ማለት ነው። እንደዚህ ማውጣት እንችላለን። እዚህ ጋር ፊሜልን ብቻ ማውጣልኝ ብሎ ያውጣልኛል። ይህም አራት ፊሜሎች አሉ ማለት ነው። እንደዚህ ያውጣልኛል። ፊልተር ለዚህ ይጠቅመናል። አሁን ይህንን ፊልተር አደረግን። ፊልተር የሆነውን ፊልተር ለማድረግ እዛው ላይ ደግመን መንካት ነው። ፊልተርን ደግመን ስንነካ ፊልተር የሆነው አንድ ፊልተር ይሆናል ማለት ነው። ሁሉንም ማድረግ ብፈልግም እችላለሁ። መርጬ ደግሞ የተወሰነውንም ማድረግ እችላለሁ። እስቲ ሁሉንም መርጬ ፊልተር ልበለው፣ ፊልተር ልበለው፣ ፊልተር ሁሉ ላይ ማድረግልኝ ማለት ነው። ላይ አረገልኝ ምልክቷን ሁሉ ላይ ማድረግ። እዚህ ጋ ለምሳሌ እዚህ ጋ ኢሮፍ ቅርዝ ላይ ፊልተር 1990 የተወለዱ ልጆችን ብቻ አውጣልኝ ማለት ብፈልግ 1990 እዚህ ዳታ ላይ ስንት አሉ ማለት ነው? ስድስት አሉ ማለት ስድስት ልጆች 1990 የተወለዱ ናቸው ማለት ነው። ስለዚህ በፈለግኩት ፊልተር እያረኩኝ ማየት እችላለሁ ማለት ነው። ማየት እችላለሁ። ፊልተር አሁን በዚህኛው አረኩኝ። እንደገና እዚህ ጋር ፊሜል ብቻ 1990 ሴቶች ብቻ የተወለዱበት ነው። እንደዚህ ማድረግ እችላለሁ ማለት ነው። በተለያየ ክራይቴሪያ ይቻላል ማለት ነው። እዚህ ጋም እንደዛው የፈለግኩትን ሰው መርጬ ቲክ ማድረግ እችላለሁ ማለት ነው። እዚህ ጋር ስፈልግ ሁሉንም አውጣልኝ ደግሞ እንደዚህ ይችላለሁ። ፊልተር የሆነውን ፊልተር ለማድረግ ቅድም እንዳሳዩዋችሁ ፊልተር ማድረግ የፈለግነው እንደዚህ ስናደርግ ይጠፋሉ በራሳቸው ማለት ነው። ፊልተር ይህን ይመስላል። ፊልተር ላይ ያልገባችሁ ነገር ካለ ቻናሉን ሰብስክራይብ በማድረግ ኮሜንት ላይ የፈለጋችሁትን ያልገባችሁ ጥያቄ እስከዛሬ ያሳዩዋችሁ ያልገባችሁ ነገር ካለ እስከዛሬ ካሳያዎች ውስጥ ኮሜንት ላይ ጠይቁኝ። እኔ በዲቴል በሚገባችሁ መልኩ አድርጌ እንደገና አቀርብላችኋለሁ ማለት ነው። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር በማድረግ ለጓደኞቻችሁ እንዲደርስ አድርጉ። ለዛሬ ይህን ይመስላል። በቀጣይ ሌላ የትምህርት አይነት ይቀርባለሁ። አመሰግናለሁ። መልካም ጊዜ።